ሸገር ፓርክ የወዳጅነትና የአንድነት ማሳያ መሆኑን የኢፌዴሪ ፕሬዝዳንት ሳህለወርቅ ዘውዴ ገለጹ። በበዓላት ወቅት ህብረተሰቡ ራሱን ለኮሮና ቫይረስ ከሚያጋልጡ ተግባራት በመጠበቅ እንደሚገባው የእምነት አባቶች መልእክት አስተላለፉ። ኢትዮጵያ በ2012 ዓመተ ምህረት ክረምት ወራት በሁለተኛ ዙር ባካሄደችው የአረንጓዴ አሻራ የችግኝ ተከላ መርሃ ግብር ለምግብነት የሚውሉ የአትክልትና ፍራፍሬዎች የተተከሉበት እንደነበረ ተገለጸ። እንዲሁም አዲስ አመትና ተስፋ አብረው ይነሳሉ። በህይወታቸው ያጋጠማቸውን ችግር በአዲስ ተስፋ ከቀየሩ ባለታሪኮች ጋር ያደረግነው ቆይታም የዜናችን አካል ነው። ከዜናዎቹ ጋር መቅደስ ጥላሁን ነኝ። አብሬያችሁ የምቆየው አብራችሁን ቆዩ። አንተ አንቺና ሁላችንም ኢትዮጵያውያን ነን። በመደመር ወዳጅነትና አብሮነታችንን አጠናክር። ሰላም፣ ፍቅር፣ አንድነት፣ መከባበርና መዋደድ እሴቶቻችን ናቸው። ተስፋችን እውን እንዲሆን ለለውጥ እንነሳ። በጠንካራ የሀገር ፍቅርና ኩራት ህብረ ብሔራዊነታችንን እናጠናክር። ጥሩ ታሪካችንን እያጎለበትን ከመጥፎ ታሪካችን እንማር። ካላስፈላጊ ግጭቶች እንራቅ። ኢትዮጵያን ትልቅና የበለጸገች እናድርጋት። የሸገር ፓርክ የወዳጅነትና የአንድነት ማሳያ መሆኑን የፌዴሪ ፕሬዝዳንት ሳህለወርቅ ዘውዴ ገለጹ። በፓርኩ የሚገኘው የወዳጅነት አደባባይም በዛሬው ዕለት ተመርቋል። በምረቃው ላይ ጠቅላይ ሚኒስትር አብይ አህመድን ጨምሮ ከፍተኛ አመራሮችም ተገኝተዋል። ነጻነት ወርቁ ተጨማሪ ዘገባ አላት። ከጥቂት ወራት በፊት የሸገር ፓርክን የመጎብኘት እድል የገጠማቸው ፕሬዝዳንት ሳህለወርቅ ዘውዴ በወቅቱ የፓርኩ ግንባታ በታቀደለት ጊዜ ይጠናቀቃል ብለው እንዳልገመቱ ይናገራሉ። ዛሬ ላይ በጥቂት ጊዜ ውስጥ የወዳጅነት አደባባይ ግንባታ ተጠናቆ ለምርቃት መብቃቱ ግርምትን ፈጥሮብኛልም ብለዋል። የኢትዮጵያውያን ኩራትና የአፍሪካውያን መዲና የሆነችው አዲስ አበባንም አዲስ ገጽታ የሚፈጥርላትና ስምና ደረጃዋን ከፍ የሚያደርግ ስራ ተሰርቷል ብለዋል። ለከተማዋ ውበትን መሻትና ለሱም ተግቶ መስራት አሁን ሀገሪቱ ካለችበት ሁኔታ ጋር አይጻረርም ያሉት ፕሬዝዳንቷ ችግሮችን በጋራ በመመካከር መፍታትና የጋራ አላማን አስቀምጦ በመስራት በፓርኩ ላይ ያሳየነውን ውጤታማነት ልንደግመው ይገባል ብለዋል። በችግሮች በቀላሉ የማይደናቀፍ ህልም፣ በስሜቶች የማይወጣ የማይወርድ ቁርጠኝነት ካለን የጋራ ፍላጎታችን ለማሳካት የማንችልበት ምክንያት ጨርሶ አይኖርም። በዚያኑ መጠንና ከተማዋን ከማስዋብ ጎን ለጎን ዋና ትኩረታችን የሆነውን የተነሳንበትን የልማትና የህዝባችን ኑሮ ለማሻሻል የሚደረጉ ጥረታችን ላይ ከደገምነው ትልሞቻችን እውን ሆነው የማናይበት ምንም ምክንያት የለም። ፓርኩ የወዳጅነትና አብሮነታችን ማሳያ ነው ያሉት ፕሬዝዳንት ሳህለወርቅ ነገን የተሻለ ለማድረግ ዛሬ ላይ ያለንን አቅም ተጠቅመን መስራት ይጠበቅብናል ብለዋል። ኢትዮጵያውያን ከፈጣሪ ብዙ ጸጋዎችን ተለግሶልናል። ይህ ደግሞ ከራሳችን አልፎ አካባቢያዊ ማንሰራራትን ለማረጋገጥ ሁሉ ልናውለው እንችላለን። አንዳችን ጋር ያለው ጸጋ የሌሎቻችንን ክፍተት ይሞላል። ያለን ሀብት፣ ውበት፣ አንድነትንና የተሻለ ህይወትን አጣምረን ለመፍጠር በእጅጉ የሚረዳ ነው። ዋናው ጉዳይ በጋራ ሀገራዊ ጉዳዮቻችን ላይ መቼውንም የማይናወጥ አቋም በጽናት መያዝ ነው። ኢትዮጵያ ከኛ የምትፈልገው ይህንን ነው። ይህንን ፕሮጀክት መነሻ በማድረግ በአዲስ አበባ የሚገኙ ክፍት ቦታዎች ላይ ትናንሽ መናፈሻዎችን በመስራት የከተማዋን ገጽታ ሙሉ በሙሉ መቀየር እንደሚቻል የገለጹት ፕሬዝዳንቷ ለከተማዋ ነዋሪዎች የእረፍት ማሳለፊያ ቦታን መፍጠር ተችሏል ብለዋል። ተስማምተንና ተግባብተን ያለንን አቅም አሰባስበን በጋራ ፍላጎታችን ላይ ስንዘምት ምን ማድረግ እንደምንችል ሕያው ምስክር ነው። ፓርኮች ከቤተሰብ ጋር የምንዝናናበት
ብቻችንም ሆነን ቁጭ ብለን የምናሰላስልበት ሐሳብ የምናፈልቅበት ውበት የምናይበት የምንገናኝበት የምናነብበት የምንማርበት ስለሀገራችንም ብዙ ቁም ነገሮችን የያዘ መሆኑን ከዛም አልፎ ከመሃል ሀገር ሳንወጣ ሩቅ ቦታ የተጓዝን ሊያስመስለን የሚችል ቦታ ነው። የሸገር ፓርክ ከዚህ ቀደም በከተማዋ ሊጠፉ የተቃረቡ የእጽዋት አይነቶችን በውስጡ ማካተቱና ለብዙ ዜጎች የስራ እድል መፍጠሩ እንዳስደሰታቸውም ፕሬዝዳንት ሳህለወርቅ ዘውዴ ተናግረዋል። የሸገር ፓርክ የወዳጅነት አደባባይ ለኢትዮጵያ ኢኮኖሚና የቱሪዝም እድገት ከፍተኛ አስተዋጽኦ እንደሚያበረክት በኢትዮጵያ የቻይና አምባሳደር ጂያን ገለጹ። ፓርኩ ሀገሪቱን በዓለም አቀፍ ደረጃ የሚያስተዋውቅ ስራ መሆኑንም ገልጸዋል። ትግስት ሻናው ተጨማሪ ዘገባ አላት። የሸገር ፕሮጀክት የወዳጅነት አደባባይ የምረቃ ስነ ስርዓት ላይ የፕሮጀክቱ ማናጀር የሆኑት የቻይናዋ የኢኮኖሚ ካውንስለር ሊዮ እንደገለጹት የጠቅላይ ሚኒስትሩ የሸገር ፕሮጀክት ሐሳብ ኢትዮጵያን ታላቅ የሚያደርግ ስራ መሆኑን ተናግረዋል። I speak not as Mr. Councilor of Chinese Embassy but as project manager እኔ ማውራው እንደ የቻይና ካውንስለር ብቻ ሳይሆን እንደ ሸገር ፓርክ የወዳጅነት አደባባይ ማናጀርም ጭምር ነው። ወደ አዲስ አበባ የመጣሁት በግንቦት ወር 2016 ላይ ነበር። ከአራት አመታት በፊት ወደዚህ ስመጣ ብቻዬን ስለነበርኩ አልወደድኩትም ነበር። ስራዬ ላይ ብቻ ትኩረት አድርጌ ከመስራት የተነሳ የስራ ሱስ ውስጥ ገብቼ ነበር። ጠቅላይ ሚኒስትሩ የሸገር ፕሮጀክት ስራን ለመጀመሪያ ጊዜ ሲያስተዋውቁን በጣም ትልቅ እድል ነበር ያገኘሁት። አዲስ አበባ እንደ ስሟ የምታምር የደስታ የፍቅርና የታሪክ ከተማ መሆን ይገባታል። የጠቅላይ ሚኒስትሩ ትልቅ ሳብ ከተማይቷን ታላቅ እንደሚያደርጋት አምናለሁ። ይህንን ፕሮጀክት ከተቀበልኩ በኋላ የበለጠ የስራ ሱስ ውስጥ ነው የገባሁት። በመሆኑ ክቡር ጠቅላይ ሚኒስትሩ እባክዎን በዛሬ ቀን አድናቆቴን እንዳነሳ ይፈቀድልኝ። ሐሳቦ በጣም ትልቅ ነው። Your idea is great. Really great. በኢትዮጵያ የቻይናው አምባሳደር ታን ጂያን የሸገር ፓርክ የወዳጅነት አደባባይ የኢትዮጵያን ብዝሃነትና አንድነትን ያንጸባረቀ ስራ መሆኑን ገልጸዋል። The Friendship Square could be a timely gift for this new year. የሸገር ፓርክ የወዳጅነት አደባባይ ከጊዜው ጋር የሚስማማ የአዲስ አመት ስጦታ ነው። ለአዲስ አበባ አዲስ ምልክት ነው። አደባባዩ የተለያዩ ሐሳቦችን ያካተተ ነው። የኢትዮጵያን ስልጣኔ፣ የብሔር ብሔረሰቦችን ብዝሃነትና አንድነት ያንጸባረቀም ነው። ለኢትዮጵያውያን ኩራት የሆነ ስራ ነው። የኢትዮጵያውያን ጥሩ ስራ ለአፍሪካ ብሎም ለዓለም የሚያሳይ ነው። ከምንም በላይ ኢትዮጵያ ምድረ ቀደምት፣ አዲስ አበባ ደግሞ የአፍሪካ የፖለቲካ መቀመጫ እንደሆነች ያሳያል። አምባሳደሩ ፕሮጀክቱ ኢትዮጵያን በቀጣይ የቱሪስት መስህብ ቦታ በማድረግ ለኢኮኖሚው እድገት ከፍተኛ አስተዋጽኦ እንደሚኖረውም ጠቁመዋል። It will boost economic development. It will promote the service economy. ይህ ፕሮጀክት ኢኮኖሚያዊ እድገትን ከፍ የሚያደርግ ነው። የኢኮኖሚው የአገልግሎት ዘርፍ ያሳድጋል። የስራ እድል ይፈጥራል፣ ገቢም ያስገኛል። የቱሪስት መስህብ ቦታም ይሆናል። ኢትዮጵያ ከኮቪድ ወረርሽኝ በኋላ ከዓለማችን በጣም የምትጎበኝ ሀገር ትሆናለች። የሸገር ፓርክ የወዳጅነት አደባባይ የምረቃ ስነ ስርዓትን በተመለከተ ተጨማሪ መረጃ ሊሰጠን ሪፖርተራችን ተስፋዬ ጫኔ በቀጥታ መስመራችን ላይ ነው የሚገኘው። ጤና ይስጥልኝ ተስፋዬ፣ እንደምን ዋልክ? እስኪ በዛሬው የምረቃ ስነ ስርዓት ላይ ቀደም ሲል በቀጥታ ስርጭት ስንከታተል ነበረ፣ በተለይ ቦታው ላይ እንዳለ ሰው የነበሩ ሌሎች ጉዳዮች ምን ይመስሉ ነበር? የምረቃ ስነ ስርዓቱን በተመለከተ መረጃዎችን አጋራን እስቲ። መልካም አመሰግናለሁ መቅደስ። እንደምንልሻል ክብራትና ክብራን ተመልካቾቻችን እንደምንላችኋል ለማለት ወዳለሁ። እንግዲህ ቀደም ሲል በተለያዩ ጉዳዮችን ስንዳስስ እንደነበረው እዚህ አዲስ አበባ ውስጥ የሚገኘው ማለት ነው የሸገር የወዳጅነት ፓርክ በሚል ስያሜ ግንባታው የተጀመረው ፓርክ ማለት ነው። እንግዲህ ባለፈው አመት ነበር ግንባታው የተጀመረው እንደምናስታውሰው። በተለይ ደግሞ ጠቅላይ ሚኒስትር አብይ አህመድ በተገኙበት መስከረም 20 ነበር ጅማሩ የተበሰረው ማለት ነው። እንግዲህ በዚህ ሂደት ውስጥ ምናልባትም አንድ አመት ባልሞላ
ጊዜ ውስጥ ነው የዚህ ፕሮጀክት የመመረቅ ዛሬ ይፋ የተደረገው ማለት ነው። እንግዲህ ዛሬ ወደ ምረቃኑ ስንመጣ በርካታ እንግዶች በተገኙበት ነው የምረቃ ስነ ስርዓቱ የተከናወነው። ቀደም ሲል እንደተነሳው የኢፌዴሪ ጠቅላይ ሚኒስትር አብይ አህመድን ጨምሮ የኢፌዴሪ ፕሬዝዳንት ሳህለወርቅ ዘውዴ እንዲሁም ምክትል ጠቅላይ ሚኒስትር ደመቀ መኮንንና ሌሎች ሚኒስትሮችና ተጋባዥ እንግዶች እንዲሁም የአዲስ አበባ ነዋሪዎችን በተገኙበት ነው አጠቃላይ የምረቃ ስነ ስርዓቱ የተከናወነው ማለት ነው። እንግዲህ እንደሚታወቀው ይሄ ፓርክ ቀደም ሲል የነበረውን ይዞታውን ስንመለከት እስከ ቅርብ ጊዜ ድረስ ምናልባትም ለሌላ ልማት ታስቦ ታጥሮ የተቀመጠና ለረጅም ዓመታት በርካታ እንዲሁ ያለ ልማት የተቀመጠ ቦታ እንደነበር ይታወሳልና ከዛ በኋላ ግን ወደ ግንባታ ከገባ በኋላ እጅግ በጣም የሚያምርና ውበት ያለው አካባቢ ለመፍጠር ስለመተቻሉ ነው በዚህ አካባቢ እኛ መመልከት የቻልነው ማለት ነው። በተለይ ደግሞ እንግዲህ በፓርክ ውስጥ በምረቃ ስነ ስርዓቱ ላይ የተገኙ የተለያዩ የከተማዋ ነዋሪዎችን ለማናገር ሙከራ አድርገናል። እነሱም እንግዲህ የነገሩን ባዩት ነገር እጅግ በጣም መደመማቸውንና ምናልባትም አንዳንዶቹ ሲነግሩኝ የነበሩት እዚህ አካባቢ ላይ ተወልደው ያደጉ የነበሩና በጣም ምናልባትም ለአይን በጣም አስቸጋሪ የሆነ አካባቢ እንደነበርና ያ ምናልባትም አሁን ላይ ይዞታው ተቀይሮ እንዲህ አይነት አካባቢ መፈጠሩ በርካታ አንደምታዎች እንዳሉትና ለሀገርም የሚያመጣው ኢኮኖሚያዊና ፖለቲካዊ አንደምታ ትልቅ እንደሆነ ነው ያነሱልኝ። በተለይ ደግሞ እንዳነሱልኝ ከሆነ እንግዲህ እንደሚታወቀው በኢትዮጵያም ሆነ በአዲስ አበባ የተጀመሩ እጅግ በርካታ ፕሮጀክቶች እንዳሉ ይታወቃልና እነዚህ ፕሮጀክቶች ግን ምናልባትም በተያዘላቸው ጊዜና በተያዘላቸው በጀት መሰረት ሲጠናቀቁ ማየት የተለመደ አይደለም። እንደ ሀገርም ይሄ ችግር በሰፊው የሚታይ ችግር መሆኑ ይታወቃልና ነገር ግን ይሄ ፕሮጀክት በታቀደለት መሰረት በአጭር ጊዜ ውስጥ ተጀምሮ ምናልባትም የታሰበለትን አላማ ለመውሰድ አጭር ጊዜ እንደፈጀበትና በተቀመጠለት በጀትና በተቀመጠለት የጊዜ ገደብ መሰረት ስለመጠናቀቁ ይሄ እንደ ሀገርም በርካታ ነገር ልንማርበት የሚገባ ነገር ስለመሆኑ ነው እነዚህ በተለይ ደግሞ በምረቃ ስነ ስርዓቱ ላይ የነገሩን ታዛቢዎች የነገሩን ማለት ይቻላል። ከዛ በተጨማሪ ግን እነዚህ ይሄ ፕሮጀክቱ ሲመረቅ እጅግ በርካታ ግለሰቦችን ያሳተፈ ፕሮጀክት ነው ማለት ይቻላል እና ምናልባትም የከተማዋን ነዋሪዎችና ከዙሪያው አካባቢ ያሉ በርካታ ወጣቶች በዚህ የፓርኩ ግንባታ ላይ በሰፊው ተሳትፈው አድርገዋልና እየተሳተፉም ነው። አሁንም ምናልባት ሙሉ ለሙሉ ቀጣይነትም ስለሚኖረው ማለት ነው። ስለዚህ ይሄ የስራ እድል በመፍጠር በኩል እጅግ ከፍተኛ የሆነ ስራን የሰራ ፓርክ ስለመሆኑ ነው የነገሩን። አሁንም በቀጣይነትም እዚህ ፓርክ ውስጥ እንግዲህ በርካታ አገልግሎቶች እንደሚሰጡ ነው የሚታወቀውና ስለዚህ በቀጣይነትም በዚህ ፕሮጀክት ውስጥ የሚሳተፉ በርካታ ወጣቶች የስራ እድል ይፈጠርላቸዋል። ይሄም አንደኛው እንደ ሀገርም ሆነ እንደ ከተማም የሚያመጣው ከፍተኛ የሆነ ለውጥ አለ ማለት ይቻላል። ከዛ በተጨማሪ ግን እንግዲህ አዲስ አበባ እንደምናውቀው መቅደስ፣ እንዲሁም ተመልካቾቻችን እንደምታውቁት የበርካታ ዲፕሎማቶችና ዓለም አቀፍ ተቋማት ጭምር መገኛ እንደሆነች ይታወቃል። ስለዚህ በርካታ እንግዶች በየጊዜው በስብሰባ ምክንያት በተለያዩ ጉዳዮች ምክንያት አዲስ አበባ መዳረሻቸው የሚያደርጉ በርካታ እንግዶች እንዳሉ ይታወቃልና ከዛ በተጨማሪም ደግሞ የኢትዮጵያ አየር መንገድም ጭምር ከዚህ በርካታ ትራንዚት አድርገው በዚህ የሚያልፉ በርካታ መንገደኞች እንዳሉ ይታወቃል። ስለዚህ እንዲህ አይነት ፓርኮች መገንባታቸው፣ መሀል ከተማ ውስጥ እንዲህ አይነት ፓርኮች ይፋ መደረጋቸው ምናልባትም በቱሪዝሙ ዘርፍ ያለውን እንቅስቃሴ ይበልጥ የሚያጎላና ለኢትዮጵያም አንድ ተጨማሪ መልካም ነገርን የሚያበስር በመሆኑ ምክንያት የሀገሪቱን የቱሪዝም ኢንዱስትሪ በማስፋፋት በኩል የራሱ የሆነ ከፍተኛ የሆነ አስተዋጽኦ ይኖራል የሚል ነገርን አንስተውልኛል። ከዛ በተጨማሪ ምናልባትም ከውጭ ጎብኚዎች በተጨማሪ በሀገር ውስጥም በርካታ እንግዲህ ወጣቶችንም በምንመለከትበት ሰዓት መዝናኛ አማራጭ የመዝናኛ ቦታዎች በመጥፋታቸው ምክንያት ወጣቶች የተለያዩ አልባሌ ቦታዎች የሚውሉበት ምናልባትም ለመዝናኛ የማይሆኑ ቦታዎች ጭምር እንደሚገኙና በዛ አካባቢ እረፍት እንደሚያደርጉ፣ አሁን ግን እንደዚህ አይነት ፓርኮች በዚህ አካባቢ ምናልባትም መሀል ከተማ ውስጥ መገኘታቸው እንዲህ አይነት ፖዘቲቭ የሆነ ወይም አዎንታዊ የሆነ መልካም ነገርን ይዞላቸው እንደሚመጣ ነው እያነሱ ላይ። ከዛ በተጨማሪ ግን ምናልባት ከአሁን ቀደም ሲል እንዳነሳሁትም በዚህ በፕሮጀክቶች ግንባታ አካባቢ የሚታየው እንቅስቃሴ ይሄ የቆራጤ አመራርነት እጥረት ይኖር እንደነበር፣ በተለይ ፕሮጀክቶች ሲካሄዱ የመከታተል አቅማችን ዝቅተኛ እንደነበርና ይሄ የሸገር ፕሮጀክቶች የአዲስ አበባን የማስዋብ አንዱ አካል የሆነው ፕሮጀክት የታየበትም ቆራጥ አመራር የታየበትና ምናልባትም ለወደፊት ፕሮጀክቶች መሰል እንቅስቃሴዎችን ብናደርግ ሊጓተቱ የነበሩ ፕሮጀክቶች ተጨማሪ ወጪ ይጠይቁ የነበሩን ፕሮጀክቶችን በአጭር ጊዜ ውስጥ በማጠናቀቅ በኩል ትልቅ ፋይዳ ያመጣ በመሆኑ ከፍተኛ የሆነ የአመራር ሰጭነት ሚና የሚታይበት በመሆኑ በዚሁ ተጠናክሮ ሊቀጥል ይገባል የሚል ነገር ነው። እንግዲህ ፓርኩ አሁን እንደምንመለከተው ከዛሬው ዕለት ተመርቋል ማለት ነው። አሁንም ከሰዓት በኋላ የተለያዩ ፕሮግራሞች እንደሚኖሩ ነው የሚጠበቀው። በነገራችን ላይ ይሄ አጠቃላይ ፓርኩ መቅደስ 42 ስኩዌር ኪሎ ሜትር ቦታ ላይ ያረፈና አምስት ማዕከላትን ያካተተ ፓርክ ነው። ከነዚህ ውስጥ መካከል እንግዲህ የስብሰባ ማዕከላት፣ የህፃናት መዝናኛ ማዕከላት፣ የሳይንስና ቴክኖሎጂ ማዕከላትና የተለያዩ ማዕከላትን ያካ
ያካተተ ቦታ በመሆኑ ሰፊ አገልግሎት ይሰጣል ተብሎ ነው የሚጠበቀው። በአጠቃላይ ግን እነዚህ ናቸው መረጃዎቼ። ለአሁን አመሰግናለሁ። ወደ ስቱዲዮ መለስ። ተስፋዬ ጫኔ ለመረጃዎችን አመሰግናለን። መልካም ቀን ይሁንልህ። አያልቅባት እማመላ አያንስባት ምን ባይሞላ ካላት ጥሪት ብዙ አስባ አመጣጥና አመዛዝና ዛሬም ሳይጎል ነገው ይበልጥ እንዲበራ አንዱን ካንዱ አስተሳስራ ለልዩ ቀን በቅድ ሰንቃ እሷን ፈካጅ ቤት አድምቃ የኢትዮጵያ ንግድ ባንክ ለልዩ ቀናት የሆን ዘንድ በተሻለ ወለድ አግዞ በዓላት በቅድና በደስታ እንዲያልፉ ለማድረግ የበዓል የቁጠባ ሂሳብን በአዲስ ዓመት እንሆ አለ። ደንበኞች በግልም ሆነ በቡድን በመሆን ተጠቃሚ የሚሆኑበት የበዓል የቁጠባ ሂሳብ አገልግሎት ለበዓላት፣ ለምርቃት እንዲሁም ለጉብኝት የሚሆኑ የቁጠባ ሂሳብ አማራጮችን ያካትታል። በአዲስ እቅድ በአዲስ ተስፋ ለምንጀምረው አዲስ ዓመት እንኳን አደረሰን። የኢትዮጵያ ንግድ ባንክ ሁሌም የሚተማመኑበት ባንክ። ዛሬ በተከናወነው የሸገር ፓርክ የወዳጅነት አደባባይ የምረቃ ስነ ስርዓት ላይ የተለያዩ ትዕይንቶችም ቀርበዋል። ከቀረቡት ትዕይንቶች መካከል በሪፐብሊካን ጋርድ የቀረበው ወታደራዊ ትዕይንትም የበርካቶችን ቀልብ እየሳበ ነበር። በጥቂቱ ተመልክተን እንመለስ። ከዚሁ ጉዳይ ሳንወጣ ሸገር ፓርክ በአጭር ጊዜ ውስጥ ግንባታው ተጠናቆ ለአገልግሎት ክፍት በመሆኑ ደስታ እንደፈጠረባቸው በምረቃው ላይ የተገኙ የተለያዩ የህብረተሰብ ክፍሎች ተናግረዋል። መንግስት በቀጣይነት እንደዚህ አይነት የግንባታ ፕሮጀክቶችን ሊያስፋፋ እንደሚገባም ተናግረዋል። አስተያየቶቹን ያሰባሰበው ዮሐንስ ፍስሐ ነው። ተከታትለን እንመለስ። አዲስ አበባ እውነትም አዲስ አበባ ለመሆን በመጀመሩና ወደፊትም ደግሞ ከዚህ የተሻለ በእንጦጦም የተደረገውን አይተናል። አሁንም እዚህ ያለው ደግሞ በጣም የሚያምርና ተስፋና ብሩህ ተስፋ እድል አግኝታለችና ይቀጥሉ። ጠቅላይ ሚኒስትራችንን መደገፍ አለብን። ያው በፊት እንደሚታወቀው አካባቢው በጣም ማለት ለአይን የሚስብ ያልነበረ ቦታ ነበረ። ይህንን ለአይን የሚስብ ያልነበረ ቦታ በጣም በሚገርም መልኩ በቃ ማለት በዛ ላይ ደግሞ ከፍጥነት ጋር ማለት ነው ማለት በጣም በአጭር ጊዜ ውስጥ እንደዚህ አይነት ቦታ ሆኖ ተለውጦ በማየቴ በጣም ከፍተኛ ደስታን የተሰማኝ። እንደዚህ ተሰርቶ ሳይ በጣም ልዩ ሆኖ ነው ያገኘሁት። በጣም ነው የተደነቅኩት። ደስ አለኝ። የሰው ልጅ ከሰራ አካባቢውን መለወጥ ይችላል። አካባቢውን ብቻ አይደለም አገርን መለወጥ ይችላል። አገርን ከመለወጥ አካባቢን ከመለወጥ በተጨማሪ ገቢ ማግኘት ይቻላል። ይህን ቦታ ደግሞ መልሶ በማደሱ በጣም ነው ደስ የሚለኝ። በጣም አቅም ያንሰኛል ለመናገር፣ እውነቴን ነው። በጣም ደስ የሚል ቦታ ነው። በአሁኑ ሰዓት ይሄ ነገር በመፈጠሩ ለእኛ ትልቅ ነገር ነው። ለእኛ ትልቅ የስራ እድልም አለን። እንደገና ደግሞ የአይምሮ እረፍትም የአይምሮም ደስታ ይኖረዋል ማለት ነው። በጣም አሪፍ ነው።
ወደ ሌሎች ጉዳዮቻችን ስንሻገር የሃይማኖት ተቋማት ለሀገር ህልውናና አንድነት የድርሻቸውን እንዲወጡ ጠቅላይ ሚኒስትር አብይ አህመድ ጥሪ አቅርበዋል። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ጠቅላይ ሚኒስትር አብይ አህመድ ሲኖዶሱ ወደ አንድ እንዲመጣ ለነበራቸው ሚና ምስጋና አቅርባለች። ሰለሞን ጸጋዬ ተጨማሪ ዘገባ አለው። ብፁዕ ወቅዱስ አቡነ መርቆሪዎስ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አራተኛ ፓትርያርክ ለጠቅላይ ሚኒስትር አብይ አህመድ የአዲስ ዘመን መልካም ምኞትን አስተላልፈዋል። ፓትርያርኩ ጠቅላይ ሚኒስትር አብይ አህመድ ለሁለት ተከፍሎ የነበረውን ሲኖዶስ አንድ በማድረግና ለዘመናት ውጭ አገር የነበረውን ስደተኛው ሲኖዶስ ወደ አገር ቤት እንዲገባ በማድረጋቸው ያበረከቱትን አስተዋጽኦ አድንቀዋል። ሀገር ከነ ድንበሩ፣ ነጻነት ከነ ክብሩ፣ ታሪክ ከነ ምስክሩ፣ ፊደል ከነ ስርዓቱ ለቅድስት ሀገር ኢትዮጵያ ያስረከበች የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ለሁለት ተከፍሎ የነበረው ሲኖዶሳዊው መንበረ ክብር ወደ ቀደመው ታሪካዊ አንድነቱ እንዲመለስ ያደረጉበት አፈጻጸም ዓለም የተደነቀበት ታሪካዊ ጥበብ ነው። ለቤተ ክርስቲያናችን የኢኮኖሚ አቅሟን ከመደገፍ ባሻገር ፍትሐዊ አመራር በመስጠት ለቤተ ክርስቲያኒቱ ያሳዩት ክብር የሚደነቅ ነው። ጠቅላይ ሚኒስትር አብይ አህመድ በበኩላቸው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ለሀገር እያበረከተች ያለውን አስተዋጽኦ በማንሳት ይህ በጎ ተግባር እንዲቀጥል አሳስበዋል። የአባቶች ወግ እንደዚህ ነው። የአባቶች ወግ ሲጸልዩ፣ ሲያጽናኑ፣ ሲያግዙ፣ ሲደግፉ ሌላው ብርታት ይሆናል። የኦርቶዶክስ ወግም ይሄ ነው። አገር ስትደክም ጸሎት ምልጃ እያወጀች እየጸለየች እየተማጸነች ሀገር የምታቆም ሀገር የምታቆም ራሷም ሀገር የሆነች ቤተ ክርስቲያን ታሪኳና ባህሏ የሚያሳየው እንደዚህ ነው። መከራ ሲመጣ፣ ችግር ሲመጣ የሚሸሽማ ሞልቷል። ጉዳዩ መከራ ሲመጣ ጸንቶ የሚቆም ሆኖ መገኘቱ ላይ ነው እንጂ የክርስቶስ ወዳጆች እና ተከታዮች ሁላችሁም እንደምታውቁት በመከራው ጊዜ ሸሽተዋል። እና መንግስትና ህዝብ ሲፈተኑ ከሚሸሹት ወገን ሳይሆን ጸንተው ከሚቆሙትና እስከመጨረሻው ለሀገር ክብር፣ ለህዝቦች አንድነት፣ ለህዝቦች ሰላም ከሚተጉት አንዷ እንድትሆን እቺ እናት ቤተክርስቲያን በጣም ከፍተኛ ምኞትም ፍላጎትም አለ። ጠቅላይ ሚኒስትሩ ለሀገር አንድነት ሁሉም የሃይማኖት ተቋማት የድርሻቸው እንዲወጡም ጥሪ አቅርበዋል። መልካም ሀሳቦቻችን እንዳይበላሹ፣ መልካም ስራዎቻችን እንዲዘልቁ፣ ትውልድ ሚያቸው የሚለካባቸው እንዲሆኑ ሁልጊዜም በጸሎታችሁ እንድታስቡን፣ ኦርቶዶክስም እንደተባለው ሀገር ሆና ለሀገር ትርፍ ሀገር የምታቆም ምሰሶ እንድትሆን የበኩላችሁን አስተዋጽኦ እንድታደርጉ፣ ሌሎች እምነት ተቋማትም በእንደዚህ በአባ ደረጃ ያሉ ትላልቅ ሰዎች የሚጸልዩ የሚተባበሩ ለሰው ጥፋት ለሞት ለንብረት ውድመት ፍላጎት የሌላቸው ተስማምተን ተባብረን ተጋግዘን ተደጋግፈን ሀገር እንድናቀና የሚሹ ስለሆነ ከነዚህ ጋር በህብረት በጋራ መቆም እጅጉን አስፈላጊ ነው። ፓትርያርክ አቡነ መርቆሪዎስ ለጠቅላይ ሚኒስትር አብይ አህመድ ስጦታ አበርክተውላቸዋል። እንኳን በሰላም በጤና 2013 ዓመተ ምህረት በሚከበረው እንቁጣጣሽ በዓል አደረሳችሁ። ሰላም ኢትዮጵያን ሰላም ያድርግ። የኛ ኢትዮጵያ ማለት የኛ መሰሶ ነው፣ የኛ ጭንቅላት ነው። ኢትዮጵያን እግዚአብሔር ይጠብቅ። ኢትዮጵያ ህዝቦች ሰላም ትደባ። የብልጽግና የሰላም የልማት ዓመተ ምህረት እንዲሆንልን እግዚአብሔር እንዲፈቅድልን ምኞታችን ነው። የኦሮሚያ ክልል ርዕሰ መስተዳድር አቶ ሽመልስ አብዲሳ ባስተላለፉት የእንኳን አደረሳችሁ መልእክት ዓመቱ መንግስትና ህዝብ በአንድነት በአዲስ ስሜት እንዲሁም
በጥልቅ ተነሳሽነት ስራዎችን ትልልቅ ስራዎችን ያከናወኑበት እንደነበረ ጠቅሰዋል። አቶ ሽመልስ ይህ ክረምት ወቅት ገበሬው ያመረተውን ወደ ገበያ አውጥቶ የሚያተርፍበት፣ የከተማው ነዋሪም የሚፈልገውን ምርት ሸምቶ የሚገባበት ወቅት ነው ብለዋል። በ2012 ዓ.ም የታቀዱ ታላላቅ ፕሮጀክቶች በድል የተጠናቀቁበት መሆኑን የገለጹት ፕሬዝዳንቱ የጀመርናቸውን ማጠናቀቅ እንደምንችል ያሳየንበት ዓመት ነው ብለዋል። እንዲሁም ለረጅም ዓመታት ሳይፈቱ የቆዩ የመልካም አስተዳደር ችግሮች ባለፉት 2 ዓመት ከግማሽ ጊዜያት የተገኘው ለውጥ ብቃት ያለው አመራር ጠይቋል ነው ያሉት። እንዲሁም በሁሉም አቅጣጫ ፈተና ቢበዛበትም በአሸናፊነት ስሜት ተወጥተነዋል ብለዋል። በሌላ በኩል ዓመቱ ቆራጥነትና መስዋዕትነትን የጠየቀ ዓመት እንደነበርም አስታውሰዋል። ለውጥን ለማምጣት የተከፈለው መስዋዕትነት በቀጣዩ ትውልድ ውስጥ የራሱን ደማቅ አሻራ ያሳረፈ መሆኑን ተናግረዋል። የህዳሴው ግድብ ውሃ ሙሌት በታቀደው መሰረት ቀንና ሰዓት ሳይዛነፍ መከናወኑ የህዝብን አንድነትና አብሮነት ሚስጥር መሆኑን መጥቀሳቸውን የኢትዮጵያ ዜና አገልግሎት ዘግቧል። በሌላ በኩል በህዳሴው ግድብ የተገኘው ድል ከአድዋ በኋላ በታሪክ ውስጥ የተመዘገበ ትልቅ ድል መሆኑንም በመልእክታቸው አንስተዋል። ቀጣዩ ዓመትም ለብልጽግና ጠንካራ መሰረት ለመጣል የህዝብን ተጠቃሚነት ለማረጋገጥ የምንሰራበት ነው ብለዋል ርዕሰ መስተዳድር አቶ ሽመልስ አብዲሳ በእንኳን አደረሳችሁ መልእክታቸው። ዜናዎቻችን ይቀጥላሉ። ሰዎች በህይወት ውስጥ በሚያጋጥሙ የተለያዩ ችግሮች ውስጥ ያልፋሉ። በገጠማቸው ችግሮች ውስጥ ወድቀው የቀሩ የመኖራቸውን ያክል ደግሞ ለነገ መነሻ ምክንያት ማድረግ የቻሉ ሰዎችም አሉ። የህይወታቸውን አስቸጋሪ ጊዜ ወደ ተስፋ መቀየር ከቻሉ ባለታሪኮች ጋር ቆይታ አድርገናል። ተከታትለን እንመለስ። የስነ ልቦና ምሁራን ሰዎች በህይወታቸው በሚያጋጥሟቸው ችግሮች ውስጥ የችግሮቹ የችግርነት መጠን በሰዎች አእምሮ ውስጥ ይወሰናል ይላሉ። ከባዱ ነገር የጉዳዩ መክበድ ሳይሆን ተጎጂው በራሱ ለጉዳቱ የሚሰጠው የክብደት መጠን ነው ለማለት። በህይወት ውስጥ የሚገጥሙ ፈተናዎች የመውደቂያ መንስኤ መሆናቸውን ያክል ፈተና በራሱ ለነገ መነሻ ሆኖ ያልፋል። በገጠሟቸው ችግሮች ውስጥ ዛሬያቸውን የተነጠቁ ሰዎች ነገን አሳልፈው ላለመስጠት ተስፋን ይሰንቃሉ። ስለገጠማቸው ችግርና ሀዘን መልሰው መላልሰው ከማሰብ ይልቅ ነገን የፈጠሩን ብዙዎች ናቸው። አቶ ደረጀ ህፃን ልጃቸውን የነጠቃቸው የትራፊክ አደጋ የፈጠረባቸው ሀዘን፣ እልህና ቁጭት ለሌሎች ከትራፊክ አደጋ የመዳን ተስፋን ይዞ የመጣ ዘንድ ቀየሩት። እኔ በልጄ ህይወት በማራኪ ህይወት ምክንያት ቢያንስ ይህንን ነገር አንድ ንቅናቄ ፈጥሬ ትንሽ ለእኔም ለህሊና ምርካት አገኛለሁ። እኔ ጋር የደረሰው የእኔ ልብ ደምቷል። አንድም እንግዲህ በትራፊክ አደጋ ላይ ጉዳት ለደረሰባቸው ሰዎች እርዳታ ለመስጠት ብዙ በጎ አድራጊ የሚፈልጉ ሰዎች፣ በዚህ ነገር የቆሰሉ ሰዎች፣ ነገ ይሄ ነገር ደግሞ በራሳቸውም በወገን ላይ እንዳይደርስ የሚፈልጉ ሰዎች ዛሬ መንቀሳቀስ አለባቸውና በገንዘብ ልናግዝ እንችላለን። እውቀት ያለው በእውቀቱ ሊያግዝ ይገባል። በጋራ ከተቀናጀን ቢያንስ አሁን በጣም ከፍተኛ ደረጃ እየጨመረ ያለውን የሰው ሞት በመጀመሪያ ትንሽ ወደ ቦታው እንዲመለስ ቀጥሎም እንዲቀንስ ማድረግ እንችላለን። ወዲህ ደግሞ ጎዳናን ለአመታት እንደኖረባት የሚናገረው ወጣት ጋዲስ አብርሃኑ የምተማመንበት ሰው ባጣ የዛሬ ችግሬ ዛሬ ላይ ያቆም ዘንድ በራሴ ማመን ጀመርኩ። ይህ የህይወቴን አቅጣጫ ቀየረው ይላል። እንግዲህ ወላጅ አልባነቴን፣ ጎዳና ተዳዳሪነቴን፣ አዞባይ ማጣቴ በራሴ ብቻ በቃ እኔ ላይ ያለኝ ለራሴ እኔ ብቻ ነኝ፣ ሌላ ሰው የለኝም። ስለዚህ በራሴ ማመን አለብኝ፣ ራሴ ላይ ኢንቨስት ማድረግ አለብኝ። ቪዥን ወይንም ደግሞ ራዕይ ካለኝ ራዕይ ላይ ኢንቨስት ማድረግ አለብኝ፣ ፊውቸሬ ላይ ኢንቨስት ማድረግ አለብኝ። ግን ብዙ ተስፋ እንድቆርጥ የሚያስደርጉኝ ነገሮች መዓት ነበሩ። ቀን አንዴ ነበር የምበላው፣ አንዳንዴ በሁለት ቀን አንዴ ነው የምበላው። ከባድ ነበረ። አንድ ልብስ አመቱ ሙሉ ለብስ ነበረ። ያ ነገር ተስፋ እንድቆርጥ አላደረገኝም፣ ግን ቀላል አልነበረም፣ በጣም ከባድ ነበረ። እንድበረታ ያደረገኝ ነገር ምንድን ነው? አንድ ቀን በራሴ አምኜ በርትቼ ከተማርኩኝ ትልቅ ቦታ መድረስ እችላለሁ፣ ራሴን ብቻ ሳይሆን ወገኔን፣ ህዝቤን መርዳት እችላለሁ ብዬ ስላሰብኩኝ ያንን ነው ጠንክሬ ችግሬን እንደ ድል ተጠቅሜው እዚህ መድረስ የቻልኩት ማለት ነው። ቴስቲሞኒ ወደ አማርኛ ስንቀይረው ምስክርነት ማለት ነው። ጋዲስ አብርሃኑ ከኖረበት ጎዳና እርሱን መሰል አቅም እያላቸው ደጋፊ የሚሹ ህጻናትን ለማሰባሰብ ያቋቋመው ድርጅት ነው።
ጋዲሳ የኔ ህይወት ወድቆ ላለመቅረት ተስፋ ለመሰነቅ ምስክርነት ነው ይላል። እኔ እዚህ መንገድ ውስጥ አልፌ ጎበዝ ተማሪ ከመሆን ካላገደኝ፣ ጎበዝ ሰራተኛ ከመሆን ካላገደኝ፣ ባለራይ ከመሆን ካላገደኝ ስቲል እዛ ላይ ያሉ ጎዳና ላይ ያሉ ልጆች አሉ። ተስፋ የቆረጡ ልጆች አሉ፣ ግን ፖቴንሻል አላቸው። እግዚአብሔር ሲፈጥር ሁሉንም ሰው ከአእምሮ ጋር ነው የፈጠረን፣ ማንንም አላበላለጠም። ግን ተስፋ በመቁረጥ ብዙ ሰዎች መንገድ ላይ ቀርተዋል። ስለዚህ እነዛ ልጆች ጋር ተመልሼ መርዳት አለብኝ። እኔ በእናንተ እንደናንተው ነበርኩኝ፣ በዚህ መንገድ ነው ያለፍኩኝ። እንደኔ መሆን ትችላላችሁ፣ ከኔ በላይ መሆን ትችላላችሁ ብዬ ትንሽ ያቺ መጫር ነው በቃ። ከዛ እንዲማሩ ማድረግ፣ የሚያስፈልጋቸውን ነገር ፕሮቫይድ ማድረግ ብዬ ወደኋላ ተመልሼ መራቤ ለተራቡት እንዳዘን አደረገኝ። ቤት ማጣቴ ቤት ለሌላቸው እንዳዘን አደረገኝ። ወላጅ ማጣቴ ወላጅ ለሌላቸው እንዳዘን አደረገኝ። እነዚህ ሰዎች በችግር በሀዘንና በመከራ መቃብር ላይ ቆመው ነገን ባለ ተስፋ ያደረጉ ባለ ታሪኮች ናቸው። በየህይወት ዘይቤያቸው ከያዟቸው ተስፋዎች ባሻገር በአሮጌው ዘመን መባቻ ላይ ቆመው በአዲሱ ዓመት የኢትዮጵያን ብልጽግና በብዙ አዳዲስ ተስፋዎች ይጠብቃሉ። በዓላት ወቅት ህብረተሰቡ ራሱን ለኮሮና ቫይረስ ከሚያጋልጡ ተግባራት ሊጠብቅ እንደሚገባው የእምነት አባቶች መልእክት አስተላልፏል። አዲስ ዓመትን መሰረት በማድረግ እንደ ከዚህ ቀደም ሁሉ የነበሩ ጉዳዮችን በመፈጸም አካላዊ ግንኙነትን በተለይም ስርጭቱ ከተስፋፋባቸው ከተሞችና አካባቢዎች የሚደረጉ እንቅስቃሴዎች ለቫይረሱ ስርጭት የሚመቹ በመሆናቸው ህዝቡ ከፍተኛ ጥንቃቄ ሊያደርግ ይገባልን ብለዋል። ብሩክ ተስፋ የተጨማሪ ዘገባ አለው። ዘመድ ከዘመዱ ወዳጅ ከወዳጁ ለመጠያየቅ ከሚሰናዳባቸው ለታት አንዱ አዲስ ዓመት ነው። በመናሃሪያዎች ደግሞ በዓል በቀረበ ቁጥር የተሳፋሪዎቻቸው መጠን መጨመር ይህን ሁኔታ ያንጸባርቃል። በአዲስ አበባ ለአንበረት መናሃሪያ ቡድን መሪ የሆኑት አቶ ውብሸት ደመላሽ አዲስ ዓመት ከመቃረቡ ጋር ተያይዞ የተሳፋሪዎች ቁጥር እየጨመረ ስለመሆኑ ይናገራሉ። ያው በዓል እየቀረበ ስለሆነ በዚህ ሁለት ቀናት ውስጥ የተወሰነ እንቅስቃሴ አለ። የሰው ፍሰት አለ። የሰው ፍሰት ጨምሯል። ሰው ጥንቃቄ አንጻር ያው እንደምታየው ነው። መጀመሪያ ሲገባ የነበረው ጥንቃቄና አሁን በጣም በከፍተኛ ሁኔታ ጥንቃቄው ቀንሷል። ይሄ ቁጥሩ እየጨመረ ነገር ግን ጥንቃቄው ቀንሷል። ይሄ ሁለት አብሮ የማይሄድ ነገር ነው። በጣም ስጋት አለው። ስርጭቱ በጣም በከፍተኛ ሁኔታ በየዕለቱ እየጨመረ ነው አዲስ አበባ ውስጥ። አሁን ባለው መረጃ ደግሞ አንዳንድ ቦታ ምንም የሌለበት አካባቢ ገጠር ላይ ይዛ ስትሄድ ይሄንን ሰው እንቅስቃሴ ሲያደርግ እንቅስቃሴ ደግሞ የራሱ የሆነ ኢፌክት ስለሚኖረው ማለት ነው ቫይረሱን ለማስፋት። ስለዚህ አስጊ ነው። ይህ በበዓል ምክንያት የሚደረግ እንቅስቃሴ አሳሳቢ ነውና የኮቪድ-19 የጥንቃቄ መመሪያዎችን ማክበር ይገባል ይላሉ በኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን የመገናኛ ብዙሃን አገልግሎት ስርጭት ድርጅት ዋና ስራ አስኪያጅ ሊቀ መምህራን ፋንታሁን ሙጬ። አባቶቻችን ሲናገሩ የሚያልፍ ዝናብ አይምታህ የሚያልፍ ጎርፍ አይብላህ ይላሉ። ነገር ግን እስኪ ቆይ ታገስ ስልበል ብለህ ያንን ብታስታግሰው ዝናቡ ያልፍና በሰላም ልትሻገር ትችላለህ። ስለዚህ ይሄንን ዘመን አልፈን ሌላ ቅዱስ ዮሐንስ እናከብራለን፣ ሌላ አዲስ ዓመት፣ ሌላ ፋሲካ እናከብራለን። እግዚአብሔር በራሱ ኪነ ጥበብ
እንደኔ እንደ ቤተክርስቲያን ልጅነቴ የምመክረው ምንም እንኳን ዛሬ ቴክኖሎጂዎቹ የሰፉ ናቸው፣ የትም ሀገር ተቀምጠን በስልክ ሃሎ እንኳን አደረሳችሁ መባባል ይቻላል። ስለዚህ የግድ አካላዊ ግንኙነታችን ለነዛም ለምንሄድባቸው ቤተሰቦቹ ማሰብ ይገባል። ስለዚህ ከከተማ ተነስተን ገጠር ወንድሞቻችንና እናቶቻችን አባቶቻችን ጋር ስንሄድ እነዛ አባቶቻችንና ወንድሞቻችን ላይ ልናመጣባቸው የምንችለውን መከራ ማሰብ ያስፈልጋል ማለት ነው። ስለዚህ ለእነሱ ስንል ነው መታቀብ የሚኖርብን። የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ፕሬዚደንት ሀጂ ሙፍቲ ኡመር እድሪስ ትእዛዛትን ማክበር መንፈሳዊ ግዴታን መወጣት መሆኑንም ይገልጻሉ። እኛ በቁርአን አላህ ምን ይላል? ወላ ቱልቁ አንፉሰኩም ኢለ ተህሉካ ይላል። ነፍሳችሁን አደጋ ላይ አትጣሉ፣ ነፍሳችሁን ጥፋት ላይ አትጣሉ፣ ነፍሳችሁን ተሚያጠፋ ነገር ተጠንቀቁ ይላል። ተማንም ነገር እዛ አዲስ አበባ እንግዲህ የሚታመመውም እየጨመረ ነው፣ የሚሞተውም እየጨመረ ነው። በዙዕት ደግሞ እንግዲህ ወዲያል ተሰራጨበት ወደ እንዲህ ያሉ ሰዎች እየሄደ እንግዲህ በሽታውም ማሰራጨት አግባብ አይደለም። እንኳን በባል አይደለም፣ ባል እኮ ቀላል ነገር ነው። በባል በማክበር ሳይሆን በሞት እንኳ ቢሆን መሄድ የለበትም፣ በሰርግ እንኳ ቢሆን መሄድ የለበትም። ይሄ ኮታ በዓል የበለጡ ናቸው እነዚህ። በመጠያየቅ እንኳ ቢሆን መሄድ የለበትም። እምብዛ ቢጠና በሞባይል ይጠያየቅ እንጂ ይሄ መስጂድ በተዘጋበት ጊዜ፣ ቤተ ክርስቲያን በተዘጋበት ጊዜ፣ ለረመዳን ለጡም በዘጋንበት፣ ለሶላት በከለከልንበት ጊዜ እንግዲህ ለበዓል እያሉ አንዱ ቦታ አንዱ ቦታ እየሄዱ በሽታውን ማሰራጨት ይሄ ተገቢ አይደለም እና ልንጠነቀቅ ይገባል። ዛሬ የሚደረግ ጥንቃቄ ለመጪው ጊዜ ብሩህ ተስፋ ዋስትና ነውና በማናቸውም ሁኔታዎችና ቦታዎች የኮቪድ-19ን የመከላከያ ጥንቃቄ መመሪያዎችን መዘንጋት የለባቸውም ብለዋል የእምነት አባቶቹ። ከዚሁ ጉዳይ ጋር በተያያዘ በማለዳው የጤና ስጥልኝ ኢትዮጵያ ፕሮግራማችን ላይ እንግዳችን የነበሩት የኢትዮጵያ ሕብረተሰብ ጤና ኢንስቲትዩት ምክትል ዋና ዳይሬክተር አቶ አስቻለው አባይ አውደ አመትን ተከትሎ በገበያ ስፍራዎች እንዲሁም በበዓሉ አከባበር ለኮሮና ቫይረስ መስፋፋት የሚያጋልጡ ሁኔታዎች ስለሚበራከቱ ሕብረተሰቡ ጥንቃቄዎችን ሊያደርግ ይገባል ብለዋል። እንግዲህ በዓል ሲመጣ ለበዓል የሚያስፈልጉ ግብይቶች በተለያየ መንገድ ይደረጋሉ። በነዛ ግብይቶች ወቅት የምናደርጋቸው የገንዘብ ልውውጦችና አካላዊ ርቀታችንን አለመጠበቅ ይኖራል። እንደዚሁም ደግሞ ከግብይቱ በኋላ በዓሉ በሚከበርበት እለት ደግሞ ተሰባስቦ ማክበር በራሱ መቀራረብ ስለሚኖር በዛ በመቀራረብ ውስጥ ምናልባት ወደዛ ቤተሰብ ስንገባ ወይም ስንሰባሰብ የአፍና የአፍንጫ መሸፈኛ ጭንብል አድርገን ሊሆን ይችላል። ከዛ በኋላ ግን አንድ ገበታ ላይ ተሰባስቦ የአፍና የአፍንጫ መሸፈኛ ጭንብል አውልቆ በጋራ ረጅም ሰዓት በዚህ ውስጥ ሆነን ስንመገብ፣ በዚህ ውስጥ ሆነን ስንጠጣ፣ በዚህ ውስጥ ሆነን ስንዝናና ሳናቀው ከአንድ ሰው ወደ ሌላ ሰው በሽታው በቀላሉ ይዛመታል ማለት ነው። ለዚህ ሩቅ መሄድ አያስፈልግም። ያሳለፍናቸው በዓላት ጥሩ ማሳያዎች ነበሩን። ምክንያቱም የሌላ ሀገር ተሞክሮ ብለን የምንሄድበት አልነበረም። ምክንያቱም የፋሲካ በዓል አከባበር ላይ ከዋዜማ ጀምሮ ምንም እንኳን የአስቸኳይ ጊዜ አዋጁ የሚከለክል ቢሆንም ምንም እንኳን የሃይማኖት አባቶች መልእክት ቢያስተላልፉም እኛም በየደረጃው መልእክት ብናስተላልፍም፣ ነገር ግን የፋሲካ በዓል ዋዜማ ጀምሮ በግብይት ወቅት ገበያዎች አካባቢ የነበረው መጨናነቅ፣ እንደዚሁም ትራንስፖርት አካባቢ የነበረው መጨናነቅ እና በበዓላት የዘመድ ጥየቃ ላይ የነበሩ ምንም እንኳን በየቤቱ ሄደን ባናይም ከዛ በኋላ ግን ከ15 ቀን በኋላ ምክንያቱም ከሁለት ሳምንት በኋላ ውጤቱን በቀላሉ ለማየት ችለናል። ያ ማለት የበሽታውን ስርጭት በከፍተኛ ሁኔታ እንደሚጨምረው ተመልክተናል። ለኢትዮጵያ ወጣቶች ነው የማስተላልፈው መልእክት። እንደ እናትነቴ ወደፊት የተራመድነው እርምጃ ቀጥለን እንራመድ እንጂ ወደኋላ እንሄድ። ለኢትዮጵያ ሕዝብ ነው የማስተላልፈው፣ በተለይ ወጣት ምሁራን፣ ለመላው ኢትዮጵያ ሕዝብ አዲሱ ዓመት እንኳን አደረሳችሁ። የሰላም የብልጽግና የልማት እንዲሆንልን አላህን እንመኘዋለን። በ2012 በጀት ዓመት የህዳሴው ግድብ የቦንድ ሽያጭ ከፍተኛ ጭማሪ ማሳየቱን የታላቁ የኢትዮጵያ ህዳሴ ግድብ ህዝባዊ ተሳትፎ ማስተባበሪያ ብሔራዊ ምክር ቤት ጽህፈት ቤት አስታወቀ። በበጀት ዓመቱ ከ700 ሚሊየን ብር በላይ ገቢ ማድረግ ተችሏል ብለዋል። አቤል ሙልጌታ ተጨማሪ ዘገባ አለው።
የኢትዮጵያውያን አይንና ልብ የሆነው ታላቁ የህዳሴ ግድብ የተለያዩ የግንባታ ደረጃዎችን አልፎ የመጀመሪያው የውሃ ሙሌት ተከናውኗል። መንግስት በግንባታው ላይ ያለው ቁርጠኝነት ታክሎበት የውሃ ሙሌቱ ላይ መድረሱ ከዚህ ቀደም በነበሩ ችግሮች ምክንያት ተቀዛቅዞ የነበረው የቦንድ ግዥና ድጋፍ አሁን ላይ ወደ ከፍታው መጥቷል። የውሃ ሙሌቱ ሲሆን መንግስትም ያለውን ኮሚትመንት ያሳየበት፣ ህዝብም ለዚህ ደግሞ ቁርጠኛ ድጋፍ አድራጊ መሆኑን ያረጋገጠበት ሆኖ ነው ያየ ነው። ይሄኛው ክስተት እዚህኛው ክስተት ላይ ያለውን ጥያቄ ወደ አንተ ስመጣ ዜጋው ቦንድ በመግዛት ድጋፍ በማድረግ ድምፁን የበለጠ በማሰማት ትልቅ አስተዋጽኦ እያደረገ ነው ያለው። የግድቡ መሰረተ ድንጋይ ከተቀመጠበት ጊዜ አንስቶ ከመላው ኢትዮጵያውያን በቦንድ ግዢ በልገሳና በልዩ ልዩ ገቢዎች ከ13.6 ቢሊዮን ብር በላይ መሰብሰብም ተችሏል። አሁን ላይ የግድቡ ግንባታ እስከ መጨረሻው ለመደገፍም በተለያዩ አጋጣሚዎች ኢትዮጵያውያን ዝግጁ መሆናቸውንም ይናገራሉ። እንደ ማንኛውም ኢትዮጵያዊ ዜጋ አጠናክረን መቀጠል አለብን። አሁን እኔ በስልኬ አሁን 8100 ሌ እንደደገፍኩኝ ባይ ማለት ያው የህዝባችን አንጡራ ሀብት ነው። ማለትም ማንኛውም ሰው ዋጋ የከፈለበት ነው። ስለዚህ ህዝቡም እኔም ቢሆን ምንድን ነው ይሄንን ነገር ከግቡ እንዲደርስ ድጋፋችንን እንደምናቀርብ ነው። ጉማቸ ሁምነኮቲ ድጋፌን ባለኝ አቅም ሁሉ እኔ ማድረግ የምችለውን እውቀት ሊሆን ይችላል ገንዘብም ለመደገፍ ቁርጠኛ ነኝ። እንደ ዜጋም እንደ ማህበረሰብም ህዝቡ እዚህ ላይ ከፍተኛ ያላሰለሰ ተሳትፎ በማድረግ ይህንን ከዳር የማድረስ ኃላፊነትም ግዴታም አለብን። አባይ ለሀገራችን እጅግ ብዙ ጥቅም ስለሚሰጥ ልጆችም ይህንን ነገር አምነውና ተቀብለው እነሱም እንዲደግፉ በተለያዩ ነገር በብር ብቻ አይደለም በተለያዩ ነገሮች እንዲደግፉ መክራለሁኝ። ቀሪውም አባይ ሙሉ በሙሉ ተገድቦ እስከሚያልቅ ድረስ አድርጉ የተባለንን ለማድረግ ፍቃደኞች ነን። የግድቡ ሁኔታ እየተፋጠነ መሆኑ ደግሞ ዜጎች በ2012 በጀት ዓመት ለግድቡ ያሳዩት ድጋፍ ከፍተኛ መሆኑም ተመላክቷል። አጠቃላይ በቦንድና በልገሳ ሀገር ውስጥ ከ639 ሚሊዮን ብር የ2012 ዳታ ስንመለከት ማለት ነው ከ8100 29 ሚሊዮን ብር ማግኘት ተችሏል። አሁን ቦንድ መግዛት የማይችል ደግሞ አሻራይን አኑር ያለው የምትል የአምሳ ብር የምትሸጥ የደረት ፒን አለች። ቁም ነገሯ ፒኗን መሸጥ ሳይሆን ዜጋው አሻራውን እንዲያስቀምጥ ከማሰብ ነው። እሱም 4 ሚሊየን ብር የሚደርስ በዚህ በጀት ዓመት መሸጥ ችሏል። ዲያስፖራውን ስንመለከት በ2012 በጀት ዓመት 71 ሚሊየን የሚደርስ እንቅስቃሴ የበለጠ ከፍ ካምናው እጅግ በተለየ መልኩ ድጋፍ እና ያረገበት ሁኔታ ነው። ቦንድ በመግዛት በ2013 በጀት ዓመት መጀመሪያ ላይም የቦንድ ግዢውና ልገሳው ተጠናክሮም ቀጥሏል ተብሏል። የህዳሴ ግድብ ብሔራዊ ማስተባበሪያ ምክር ቤት በቀጣይ አዳዲስ የገቢ ማስገኛ ፕሮግራሞች እንደሚጀምርም አሳውቋል። ኢትዮጵያ በ2012 ዓመተ ምህረት የክረምት ወራት በሁለተኛ ዙር ባካሄደችው የአረንጓዴ አሻራ የችግኝ ተከላ መርሃ ግብር ለምግብነት የሚውሉ የአትክልትና ፍራፍሬዎችም የተተከሉበት እንደሆነ ይገለጻል። በዓመቱ በሀገር አቀፍ ደረጃ ለመትከል የታቀደው 5 ቢሊዮን ችግኞችን የመትከል እቅድም ስኬታማ መሆን ችሏል። በዚህ ጉዳይ ላይ ባልደረባችን ይመር አደም ተከታዩን ዘገባ አዘጋጅቷል። በአብዛኛው ተራራማ መልክዓ ምድራዊ አቀማመጥ ያላት ኢትዮጵያ የቀደመ ደን ሽፋኗ በመመናመኑ በረሃማነት እየተስፋፋ መጥቶ ለማፈሯ በውሃ ሲታጠብ በዝናብ ስርጭትም እንዲሁ ስትቸገርና ሌሎች የአየር ንብረት ለውጥ ተጽዕኖዎችም በእጅጉ ፈተናዋን አብዝተውባታል። እናም ሀገሪቱን ከዚህ ሁሉ ፈተና ለማላቀቅና አረንጓዴ ኢትዮጵያን ለመፍጠር በ2011 ዓ ም የተጀመረው የክረምት ወራት የችግኝ ተከላ መርሃ ግብር ለሁለተኛ ዙር ደግሞ በጠቅላይ ሚኒስትር አብይ አህመድ አማካኝነት የ2012 ዓ ም ችግኞችን የመትከል ዘመቻ የአረንጓዴ አሻራ መርሃ ግብር በግንቦት ወር መጨረሻ ላይ ተጀምሯል። ከዛን ጊዜ ጀምሮ ባሉት የክረምት ወራት 5 ቢሊዮን ችግኞችን ለመትከል በተጀመረው ዘመቻ ከገጠር እስከ ከተማ አረንጓዴ ኢትዮጵያን የማየት ተስፋን ያደረጉ ዜጎቿ ችግኞችንም ሲተክሉ ቆይተዋል። አካባቢያችን በጣም ድርቅ ስለሆነ እና ዝናብም እያጠረ ስለሆነ አባቶቻችን ያቆዩልን ታሪክ ለመቀጠል አሻራችንን አስቀምጠናል፣ ተክለናል። ይህንንም ተመላልሰን መትከል ብቻ ሳይሆን
በጋ በሚሆንበት ሰዓት መምጣትና መጎብኘትና ውሃ ማጠጣት አለብን። ከግለሰብ እስከ ተቋማት በዘለቀው የችግኝ ተከላ ዘመቻም በ2012ቱ የችግኝ ተከላ መርሃ ግብር ለምግብነት የሚውሉ የአትክልትና ፍራፍሬ ችግኞችም ትኩረት የተሰጠበት ነው። በተለይም ደግሞ የ2012 ዓመተ ምህረት የችግኝ ተከላ መርሃ ግብር ሁለት ዋና ዋና ክስተቶች የተለየ ያደርጉታል። በአንድ በኩል የኮሮና ቫይረስ ወረርሽኝ ተከስቶ ህይወትን ከማዳን ጥንቃቄ ጎን ለጎን የተካሄደ መሆኑና በሌላ በኩል ደግሞ የታላቁ ህዳሴ ግድብ የመጀመሪያ ዙር የውሃ ሙሌት በድል በመጠናቀቁ ወቅት መሆኑ ነው። በወረርሽኙ ላለመያዝ ጥንቃቄ በማድረግና በግድቡ የውሃ ሙሌት የደስታ ስሜት ውስጥ ሆኖ የተካሄደው የችግኝ ተከላ መርሃ ግብርም የታሰበውን 5 ቢሊዮን ችግኞችን የመትከል እቅድ በስኬት ስለመጠናቀቁም ጠቅላይ ሚኒስትር አብይ አህመድ በባህር ዳር አብስረዋል። ይሁንና የታሰበውን ከአየር ንብረት ለውጥ ተጽዕኖዎች የመላቀቅና አረንጓዴ ከባቢን የመፍጠር ዓላማ ሊሳካ የሚችለው ችግኞችን ከመትከል ባለፈም እንክብካቤ ተደርጎላቸው ለጽድቀት ማድረስ የግድ ሲሆን ነው። ችግኝ የተከሉ ሁሉ ደግሞ እንክብካቤ እናደርጋለን የሚል የተደጋግሞሽ ቃላቸውን መሬት ላይ ከፈጸሙት የድካማቸውን ውጤት የሚያዩበትና አረንጓዴ የኢትዮጵያን ለትውልድ የሚያሻግሩበትም ይሆናል። ጳጉሜ 5 የተስፋ ብርሃን በሚል ስያሜ የአዲስ አበባ ከተማ አስተዳደር እያከበረ የሚገኘውን ቀን ምክንያት በማድረግ በአዲስ አበባ የሚገኙ ቢጫ ታክሲዎች በከተማ የተለያዩ ቦታዎች እየተንቀሳቀሱም የእንኳን አደረሳችሁ መልእክቶችን አስተላልፈዋል። በተለያዩ ቦታዎች ላይ 400 የሚሆኑ ታክሲዎች በዝግጅቱ ላይ ታድመዋል። መጪው ዘመንም የደስታ እንዲሆን ተመኝተዋል። አንቺና ሁላችንም ኢትዮጵያውያን ነን። በመደመር ወዳጅነትና አብሮነታችንን እናጠናክር። ሰላም፣ ፍቅር፣ አንድነት፣ መከባበርና መዋደድ እሴቶቻችን ናቸው። ተስፋችን እውን እንዲሆን ለለውጥ እንነሳ። በጠንካራ የሀገር ፍቅርና ኩራት ህብረብሔራዊነታችንን እናጠናክር። ጥሩ ታሪካችንን እያጎለበትን ከመጥፎ ታሪካችን እንማር። ካላስፈላጊ ግጭቶች እንራቅ። ኢትዮጵያን ትልቅና የበለጸገች እናድርጋት። ከኢትዮጵያ ቴሌቪዥን የአራት ማዕዘን ዘገባዎቻችንን ነው እየተከታተላችሁ የምትገኙት። የቢዝነስ ዘገባዎች ሰዓት ላይ ደርሰናል።